ሃይ ጋይስ እንዴት ናችሁ? እንኳን ደህና መጣችሁ ወደ ዩቲዩብ ቻናል። እንኳን ደህና መጣችሁ። ስለመጣችሁ ስላያችሁ እጅግ አብዝቶ ደስ አለኝ። በዛሬው ዕለት ለእናንተ ውፍረት ለመቀነስ ወሳኝና ዋነኛ የሆኑትን 6 ነገሮች ይዤላችሁ መጥቻለሁ። ተከታተሉ ውዶችዬ። እንኳን ደህና መጣችሁ። በመጀመሪያ ደረጃ አንድ ነገር መናገር የምፈልገው ውፍረት ለመቀነስ ስታስቡ ሁላችሁም ውፍረት ለመቀነስ ስታስቡ ለጤንነታችሁ መሆን አለበት እና ፕሊዝ ጋይሶች ራሳችሁን መውደድን አስቡበት። ምንም ይሁን ምንም ራሳችሁን ሰውነታችሁን መውደድ አለባችሁ። ከዛ በኋላ ደግሞ ሰውነታችሁን መቀነስ ያለባችሁ ለራሳችሁና ለጤንነታችሁ ስትሉ ነው እና የተለያዩ ስፖርቶችን ሰርቻለሁ። ከፈለጋችሁ እነሱን ለማየት እዚህ ጋር አንድ ሊንክ አሳይቻችኋለሁ። የማይመቻችሁ ካላችሁ በቤት ውስጥ የሚሰራ ስፖርት እዚህ ጋር አለላችሁ፣ ክሊክ አድርጋችሁ ማየት ትችላላችሁ ማለት ነው። መጀመሪያ ይሄንን ስሙ። ይሄ በጣም ወሳኝ ነገር ነው። ውፍረት ለመቀነስ መጠቀም ያለቦት ወይ ማወቅ ያለቦት የመጀመሪያው ነገር ምንድነው? የመጀመሪያው ነገር ክብደት ለመቀነስ ቁርስ ላይ ፕሮቲን ያለውን ነገር አብዝቶ መመገብ። ቁርስን በደንብና ፕሮቲን ያለው ነገር ቁርሶችን መጀመሪያ ቁርሳችንን በደንብ ከበላን ምሳችንና ራታችን ላይ ማረጋጋት እንችላለን እና ደግሞ ለውላችንም በጣም ጥሩ ነው። ጥሩ ቁርስ ከበላን ውሏችን በጠቅላላ ጥሩ ይሆናል። ከዛም ባለፈ ደግሞ እንትን አንልም፣ ምንድነው የሚባለው፣ ቀን ላይ ብዙ ረሃብ አይኖርብንም፣ ብዙ ውሃ እንጠጣለን። ያ ደግሞ ጥሩ ነው፣ ይረዳናል። ግን ቁርሳችንን በጣም ጥሩ ፕሮቲን ያለው ነገር መመገብ፣ ቁርስን በደንብ መመገብ አስፈላጊ ነው። ብዙ ሰዎች ምን ያደርጋሉ? እንደ ጾም ያደርጉትና ቁርሳቸውን አይበሉም። ከዛ ደግሞ ማታ ላይ ብዙ መብላት። እንደዛ ከሆነ በጣም ምንም እያረዳችሁ አይደለም። ስለዚህ ቁርሳችሁን ብሉ። ቁርስ መብላት የማይወዱ ሰዎች አሉ። በዚህ አጋጣሚ መናገር የምፈልገው ቁርስ በጣም ወሳኝ ነገር ነው። ስለዚህ ቁርሳችሁን በደንብ አድርጋችሁ ጥርስቅ አድርጋችሁ ብሉ ነገር ያለው። ሁለተኛው የስኳር መጠጦችን አለማብዛት። የስኳር መጠጦችን ጁስም ቢሆን የታሸጉ ጁሶችን የምትገዙ ከሆነ ቤት ውስጥ የምትሰሩት ጁሶች በጣም አሪፍ ናቸው። ምክንያቱም ስኳር ሳታስገቡ የምትሰሩት ጁስ ማለት ነው። ጀስት ፍሩክቱ ብቻ እንዲሆን ማለት ነው። ግን በውጪ ግን የምትገዙት የታሸጉ የጁስ እንትን የሚጠጡ ነገሮች የሉም። እዚህ ጋር አረግላችኋለሁ ፎቶን። እነዚህ ነገሮች ስትገዙ በጣም ተጠንቀቁ። ምክንያቱም ስኳሩ በውስጡ ያለው ስኳር መጠን ምን ያክል ነው የሚለውን ቼክ ማድረግ አለባችሁ። ስለዚህ እነሱንና ለስላሳ መጠጥ እስከናካቴው ማቆም እና ተመስገን ውሃ መጠጣት እና ጁሶቹን እንዳልኳችሁ ቼክ አድርጉ። ምን ያክል የስኳር መጠን አለው ምን ያክል የለውም የሚለውን ቼክ አድርጉ። በተቻላችሁ መጠን ጁስ ቤታችሁ ሰርታችሁ ብትጠጡ ጥሩ ነው ባይ ነኝ። የሚገዙ ጁሶችን አለመጠጣት፣ ግን ከገዛችሁ ምን ያክል ስኳር እንዳለው ቼክ ማድረግ። ሶስተኛው ነገር ምንድነው? ከመብላታችን ወይ ከመመገባችን በፊት ውሃ መጠጣት። በደንብ አድርገን ውሃ መጠጣት። በነገራችን ላይ እኔ ውሃ መጠጣት በጣም ነው የምወደው። ውሃ በጣም ብዙ ነው የምጠጣው። ሲሪየስሊ ላይክ በጣም ነው የምጠጣው። ለስላሳ መጠጥ ብጠጣ ወይ ቅዳሜ ወይ አርብ ወይ ደግሞ በቃ የሆነ ቦታ ሄጄ ውጪ ምናምን ስበላ ሊሆን ይችላል እንጂ በአብዛኛው ቤት ውስጥ የምጠጣው ውሃ ነው ማለት ነው። ስለዚህ ውሃን ከመመገባችሁ በፊት በደንብ ጠጡ። ከዛ ተመገቡ። የምትመገቡት ትንሽ ይሆናል። ያ ደግሞ ውፍረት ለመቀነስ በጣም ይረዳችኋል ማለት ነው። ስለዚህ ከመመገባችሁ በፊት ብዙ ውሃ መጠጣት በጣም ጥሩ ነው፣ ይመከራልም። በነገራችን ላይ ለኩላሊታችንም በጣም ጥሩ ነው ውሃ። ቀስ ብለው ተረጋግተው ሳይጣደፉ ተረጋግተው ይመገቡ ይላል ማለት ነው። አራተኛው ለምንድነው ተረጋግታችሁ መመገብ ያለባችሁ? በፍጥነት በምትበሉበት ጊዜ አንደኛ ለጨጓራችሁ በጣም እየከበደ ይሄዳል። ፕላስ ደግሞ በጣም ብዙ ትበላላችሁ በፍጥነት ሲበላ ማለት ነው። ስለዚህ ግን ቀስ ብላችሁ አላምጣችሁ ረጋ ባለም ነገር ብሉ። ለስራም ለምንም ብትቸኩሉ ለምግብ ጊዜና ሰዓት ሰጣችሁ ባልተጣደፈ መንገድ ቀስ ብላችሁ በጥርሳችሁ አላምጣችሁ በደንብ አኝካችሁ
ብሉ። ይሄ በጣም አሪፍ ነው። የጨጓራ ስራን ታጠቃላላችሁ። ፕላስ ደግሞ በጣም ብዙ አትመገቡ። በደንብ አላምጣችሁ ስትበሉ። እኔ አይደለሁም ያልኩት ጥናቱ ነው። እዛ ደግሞ በመቀጠል ጥሩ ጥራት ያለው እንቅልፍ ይተኙ። 5ኛ ጥሩ ጥራት ያለው እንቅልፍ። ጥራት ያለው እንቅልፍ ማለት ያልተቆራረጠ፣ ያረፈደ፣ ምን ያላለ እንቅልፍ። በነገራችን ላይ እንቅልፍ በጣም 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 ወሳኝ ነው። ምክንያቱም በእንቅልፋችንን ጥሩ እምንተኛ ከሆነ ጥሩ እንቅልፍ እምንተኛ ከሆነ የሰውነታችንን የምንመገበው ምግብ እንዳለ ነገሮች የመስራት ጊዜ ያገኛል። ፕላስ ደግሞ ሰውነታችን ራሱ እንትን ያደርጋል፣ ያርፋል። እና በቃ ጥራት ያለው እንቅልፍ ሰውነት ለመቀነስ በጣም ወሳኝ ነው። ለአይምሮአችንም በጣም ወሳኝ ነው። ስለዚህ ጋይሶች እንቅልፍ ቀልድ እንዳይመስላችሁ፣ በደንብ አድርጋችሁ ተኙ። ኦኬ፣ ይሄ ለእኔም ይመለከታል። አንዳንድ ጊዜ እኔም ጥሩ እንቅልፍ አልተኛም ቢዚ ምናምን እየሆንኩኝ፣ ግን አሁን ገባኝ ጥሩ እንቅልፍ መተኛት አለብኝ ማለት ነው። ፕላስ ደግሞ ሂደቱን በ6ኛ ደረጃ የምነግረው ይሄ ያው ብዙዎቻችሁ ውጪ ላላችሁ ሰዎች ይመለከታል። ያበሰሉ ምግቦች ወይም ቤት ውስጥ ያበሰሉ ምግቦችን ወይም ራሳችሁ አብስላችሁ ለመመገብ ሞክሩ። በአብዛኛው ውጪ ያሉ ፋስት ፉዶችን ማለትም ምንድነው የሚባለው ይሄ የደረሱ ምግቦችን አትመገቡ ማለት ነው። ደርሰው ያለቁ ምግቦችን ቤታችሁ አምጥታችሁ አብስላችሁ በጣም ጥሩ አድርጋችሁ ከሰላጣ ጋር ሞር ጤናማ አድርጋችሁ በቤት ውስጥ ስሩ ማለት ነው። ስለዚህ ቤት ውስጥ የተሰሩ ምግቦች ሞር ለጤና ጥሩ ናቸው። ፕላስ ደግሞ ለክብደት መቀነስ ራሱ በጣም ወሳኝ ነው። በሁሉም በፕሮቲኑም ምንም ሁሉንም ነገር ራሳችን እንትን ኮንትሮል ማድረግ እንችላለን። ስለዚህ ቤት ውስጥ የተሰሩ ወይም ቤት ውስጥ ሆምሜድ የሚባሉ ምግቦችን መመገብ በጣም ጥሩ ነው፣ ውፍረት ለመቀነስ ማለት ነው። ውዶችዬ ይሄንን ይመስላል 6 ወሳኝ ያልኳቸውን ነገሮች ውፍረት ለመቀነስ ማወቅ አለባችሁ ያልኳቸውን ነገሮች ለእናንተ ይሄው በዝርዝር አቅርቤያለሁ። ምርጦችዬ እራሳችሁን መንከባከብ፣ ሰውነታችሁን መጠበቅ አትርሱ። በጣም ወሳኝ ነው። ሰውነታችንን መንከባከብ፣ ራሳችንን መንከባከብ ማለት ነው። ለጤናችን ራሱ በጣም ወሳኝ ነው እላለሁ። ውሃ ጠጡ። እስካሁን ሰብስክራይብ አላደረጉም? ምን ይጠብቃሉ? ሰብስክራይብ የምትለዋን አሁኑኑ ይጫኑ። የመጀመሪያ ጊዜዎት ከሆነ እንኳን ደህና መጡ ወደ ስሜር ቢዩቲ ዩቲዩብ ቻናል። ይሄ ቻናል በ3 ነገሮች ላይ ያተኮረ ቻናል ነው። 3 ውበቶች። የመጀመሪያው ውበት ሜካፕ ወይም የፊት ውበት፣ ሁለተኛው ውበት ጂም አካላዊ ውበት፣ ስለ ውፍረት መቀነስ የተለያዩ ነገሮች እናወራለሁ። ሶስተኛው ውበት ደግሞ ውስጣዊ ውበት፣ ራስን መስራት፣ ራስን መገንባት፣ ራስን ማሳደግ፣ እነዚህ ነገሮች ላይ ያተኮረ ቻናል ነው። በእነዚህ 3 ነገሮች ላይ ኢንተረስት ካለው ሰብስክራይብ የሚለውን አሁኑኑ ይጫኑ። የደውል ምልክቷን ቢጫኑ ቪዲዮ በለቀኩኝ ቁጥር ኖቲፊኬሽን ይደርሶታል ማለት ነው። በዛ የሚፈልጉትን ነገር ሁሉ ከኔ ማግኘት ይችላሉ። ስላየሁት ስለመጡ ቪዲዮን በጠቅላላ ሙሉን ስላዩ በጣም አመሰግናለሁ። በእኔ ቪዲዮዎች ሞር ኢንተረስት ካሉት እዚህ ጋር የቤት ውስጥ ጂም የሚል የቤት ውስጥ ስፖርት የሚል ቪዲዮ እዚህ ጋር አለሎት፣ እሱን ማየት ይችላሉ። ቀጥለው ኢንጆይ እንደሚያደርጉ ተስፋ አለኝ። በጣም አመሰግናለሁ። ላይክም ያድርጉ። ላይክ የበለጠ ያበረታታኛል። ከታች ደግሞ ኮሜንት ላይ የምትጽፉልኝ ውፍረት አሁን እነዚህ እኔ ካነሳዋቸው 6 ነገሮች የትኛዎቹን ትጠቀማላችሁ ወይስ እናንተ የምትጠቀሙት ሌላ መንገድ አላችሁ ወይ? ከታች ኮሜንት ላይ ጻፉልኝ። ያነሳዋቸውን 6 ፖይንቶች እንዴት ታዩታላችሁ በእናንተ ማለት ነው። ስለሱም ኮሜንት አድርጉልኝ። ስለተከታተላችሁኝ አብራችሁኝ ስለቆያችሁ
ጊዜያችሁን ስለሰጣችሁኝ በጣም አድርጌ አመሰግናለሁ። እኔን ስለመረጡኝ በጣም አድርጌ አመሰግናለሁ። ቴንክ ዩ። ቻው። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ። መልካም ጊዜ፣ መልካም ቆይታ። ባይ